سلام سلام فريندوش اندينا تشولينيو هلو ما نووي عبرش يكيراو ننجي زاريم كتف كتف تف بيالو انجري زاري زنا فتا انكس قاسيو تشولو دانسنا اتشو بميلو عند يوهونا ايتوبياوي انجري تيك توكر نو انجري تيك توك لينو ابزاني ولجو تشون يلاكو اللي مالتنو غبتشي اي تشوالو تيك توكر نو انجري ايا غباتشو فولو عدر قوتزنانو جن السو كسر راتشو سراوش انجري በንግግርም በምንም ሪሚክስ ያደረገ ነው ዘፈኖችን የሚሰራውና እስኪ አብረን ፈታ ዘና እንድንል ወደናንተ ይዤው መጥቻለሁ ማለት ነው እንግዲህ ልጁን ሳላደንቀውም አላልፈም ያው አናግሬው ነበር ያው ያንተ ድምጽ ከሪሚክስ በላይ ስለሆነብኝ ለዛ ነው ተውኩት ምናም ነገር ብሎኛል እንግዲህ ያው ታቁታላችሁ የኔ ድምጽ ደግሞ ድምጻው መረዋ መባል ነኝ ያው ከጫኑ አይቀርም ዲከተቀደዱ አይቀር እንግዲህ እንዳይሰፋ አርጎ በሚለው በሚለው ያዙልኝ በሚለው ነው በመጀመሪያ እንግዲህ መጀመርላችሁ ሌባ ሁላ ሌባ ሌባ ወቅቱን የተበቀ ዘፈን ስለሆነ በወቅቱ በተበቀ ዘፈን ላይ ደግሞ ሪሚክስ አድርጎት እስኪ እናያቸዋለን ሌሎችም አሉ ፈታ ዘና በሉልኝ ብቻ በቃ ይሄን ነው ከእናንተ የሚጠበቀው ላይክ ያደረጋችሁ ለቤቴ አዲስ ሆናችሁ ደግሞ ሰብስክራይብ ያደረጋችሁ መዝናናት ፈታ ዘና ማለት ቁም ነገርን ማያዝ ማለት ነው በዚህ ቻናል ሁሌም እንደምላችሁ ከዘር ከሃይማኖት ነጻ የሆነ ቻናል ነውና ሰው እንበሰውነቱ ይከበራል ማለት ነው እስኪ ወቅቱ እንግዲህ የሌቦች ሆኗል ታቃላችሁ ኢትዮጵያም ሌቦች በስተዋል ፖለቲከኞቹም ሌቦች ናቸው ሃይማኖተኞቹም ሌቦች ሆነዋል እንግዲህ እንገባበዝ እስኪ ሌባ ሁላ ሌባ አንበል እስኪ ሌባ ሁላ ሌባ ሁላ ሌባ ሁላ አድንቄዋለሁ በነገራችን ላይ እስኪ ወደ አራዶቹ መንደር ደሞ ወደኛ ወደ ሸገሮቹ ንግባና ደሞ እስኪ ደሞ ዘና ፈታ ያያለን እንቀጥላለን ማለት ነው ልጁ በሚገባ መስጦኛል የሚሰራቸው ስራዎች እስኪ እንግባ ደሞ እስኪ ወደ አራድዬዎቹ ሰፈር እንግዲህ አራዳ ብሄር የለውም የት ነው ሰፈር እንጂ ምንድነው ብሄር ተባብለን አላደግንም እና ይሄንን ዘፈን እንግዲህ ለአራዶቹ መንደር ይሁንልኝ Ordena hot hot de ዘመን ያምጣልን ነው ምለው ነው በእውነት እውነት እውነት እንደው በእውነት እኔ እኛ ባደግንበት መንደር እንግዲህ ቄራ ጨርቆስ በተለያየ ቦታ ያሉ ማለት ነው ባጭሩ አዲስ አበባ ላይ በተለያየ ቦታዎች ያለን እንዳለ አዲስ አበባ ነዋሪ ባጭሩ ማለት ይቻላል ምን ምሽ ቄራ ሜክሲኮ ምናምን ምናምን ማለትም አይጠበቅብንም ስለዚህ በሚገባ የት ነው ሰፈር እንጂ ምንድነው ብሄር ተባብለን አላደግንም አሁን ላይ ግን ምን እንደመጣብን አናውቅም ሰው በሰውነቱ የሚከበርበት በራስ ሙድ የምትያያዝበት ምናምን ነበር አሁን በራስ የሙድ ይያያዛለው ብትል ሌላ ጣጣ ውስጥ ገባለ እሺ ወደ ቀጣዩ ንግባ ሚክስ ወደ አደረገው ወዳጃችን ማለት ነው እስኪ كمتش وينرو تسمعماش عملي كفونو ويناغر سايرن كمتش وينرو تسمعماش عملي كفونو ويناغر سايرن كرهلين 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 كمتش وينرو تسمعماش Come on, Tarko. Share, Tarko. One more, you swear.
ፈታ ያላችሁ የተንቀሳቀሳችሁ ብርድ ነው እንግዲህ እኛም ጋር ዘና ፈታ ያርኩ አሁን እየተማማኩ ነው እንደምታዩኝ እየተማማኩ ነው ያለሁት እስኪ ስሎ ደሞ እናደርግ በዳይረሳል ቀንቀን ወልዶ ቀን ሲጀምር ቀን ሲተካ አይረሳም ተበዳይለ መቼም እኔ ልጅ በጣም እንደ ጊልዶ ምናምን አሁን እንዴት ነው ሙዚቃን አሁን እንደዚህ ይሄ የዚህን አቀናባሪ የተመሰጠኝ ቦታ ምንድን ነው ብትሉኝ በቃ ንግግርን ራሱ ሚክስ አድርጎ ለጆሮ በሚጠም መልኩ አድርጎ ነው የሚያቀርበው እና ጊልዶ ምናምን አልላችሁ ደግሞ እንቧ የሚለውን እንቧ እንደቱ አምጥተው ክላሲካል ጨምረው እኛ ላይ ጆሮአችን በቃ ምንም ኢትዮጵያ ህዝብ መሄጃ የለውም ብለው ነው መሰለኝ ቲክቶከሮችም ነገሩ አሁን ታውት ብቻ እዛ ውስጥ አንገባም ብቻ እንመሰጥ አሁን እንድናና ቦሎ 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 አጫሉ ቦሎ ቦሎ በጣም ምርጥ አርቲስት ነው ቦጃ ኮምባት ቢዮን ጋላባ ቢዮን ጋላባ ይሄን ይመስላል በነገራችን ላይ ምርጥ አርቲስት ነበር በእናታችሁ ነፍሱን ይማረውና ኢትዮጵያ እሺ ወደ ማማ ዝናሽ ደሞ እስኪ ንግባ ደሞ ማማ ዝናሽ ደሞ ይመርቁን ደሞ እስኪ ልጄ ቶራርጃለሁ በቀበየ ማነሽ ረካብሻለሁ ቱከልኳል ፋላም እንግዲህ ያን እንኖራለን እንሞታለን አንዴም መኖር ነው አንዴም መሞት ነው ተብሏል በቃ ምንድነው ለየትኛው ጊዜ ነው ምንጨናነቀው እንደምትሰሙት እንደምታዩት አሁን እኔ ዛሬ ጄ መጣለው ያልኩት የነበረው አንድ ተህታችን ከአረብ ሀገር ሄዳ ኢትዮጵያ አንድ አርቲስት የጉራገኛ አርቲስት ነው ብሯን በልቷት ምናምን አስረግዟት ላሽ ብሏት ምናምን የያለች ምናምን እሱን አዘጋጅቼላችሁ ነበር ነገ እስኪ ከስትረስ ሉጣኛም ምን ሰማው ምናየው ነገር አስደስታይ ስላልሆነ የኢትዮጵያ ህዝብ ሚናፍቀው እንዲያነን ነገር ስለሆነ አሁን እስኪ ጥቂት ደሙ እንደዚህ አይነት ነገር ዘና ፈታ ያደረኩኝ ቁም ነገር ባሲዝ ይሻላል ብዬ ስላሰብኩ ነው ነገ ግን ስመጣ ግን ሴቶቻችን በወንድ እንዳትበሉ በወንድ እዛ አስቀምጣችሁ ኢትዮጵያ ፍቅረኛዬ ነውና ብር እዛ ልክለታለሁ ችግር የለውም የመጪው ህይወት ከኔ ጋር እቅድ አውጥቶ ይምንኖር ልጅ ምንወልድ አብረን በትዳር ምንቀጥልነን ምናምን ብላችሁ የምትሸወዱት ነገር ስላለ ወንዶች እየበሏችሁ እንደሆነ ስለገባኝ ለአንዴና ለመጨረሻ ጊዜ የልጅቷንም ቪዲዮ ቀንጨብ አድርጌ አምጥቼ አሳያችኋለሁ እንግዲህ ትማሩበታላችሁ ብዬ አስባለሁ ዛሬ ግን ዘና ፈታ የማለት ጊዜ ነው እንቀጥልሽ ብያውዬ በጉራጉኛ ሆያውዬ በጉራገኛ ብያውዬ በጉራጉኛ አቡዬ ቀረረምባ ብዝረምባ ካኪዙሪ ተፈራ ተፈሱጀራ
ያለው ታቃላችሁ በጉራገኛ ሆያውዬ ዋው እንግዲህ እሺ ወደ ቀጣዩ ምን ንግባ ደሞ እሸቱ ጋር እትሽታግለ አሁን የዘመኑ ዘፋኝ ቢሆን አንዳንድ ዘፋኝ ቢሆን ግጥም ቀይሮ ይነፋል በዲሽካም ይታውዱን ዱል በዲሽካም ይታውዱን በዲሽካም ይታውዱን በዲሽካም ይታውዱን ቢሆን አሁን የዘመኑ ዘፋኝ ቢሆን አንዳንድ ዘፋኝ ቢሆን የቀየሳቀን መሞታችን ነው የሚያናደኝ ነው ግን ያው መሞታችን ካልቀረ ቢያንስ አዝነንና አልቀሰን እንደው ዋጋተን ከመንሞት ስቀን እንሙት ይሻላል ይሻላል እቺ ዓለም እንግዲህ የጀመራት እንጂ የጨረሳት የለም መቼም ታቃላችሁ ይሄው ነው ነጣው እሺ ወደዚህኛው ንግባ ደሞ እስኪ ረመላምቱ ዘመድ ወዳጆቼ አይና ፈርሆኛለሁ እንግዲህ የዚህ ልጅ ብቃት እንግዲህ አስተውሉ እንግዲህ ንግግርን እንኳን ነው ወደ ዘፈን እየቀየረ ሚክስ የሚያደርገው የኛዎቹ ደግሞ ዘፋኝነን ብለው ሄደው ስቱዲዮ እንቧቤ እንቧ እንቧ ሲሉ ያው በቃ የውሻ ይሁን የከብት የምን የምን ይሁን ማናቀው ወይ ዜማው ራሱ ቢያምር እንኳን ተውትና እሺ ድምጹ ሰው እንኳን ባያምር ዜማው ዜማው ባያምር ግጥሙ አሁን እኮ ግጥሙም ማያምር ዜማው ያምር ምንድነው ስሙ ድምጻቸው አያምር እነሱ አያምሩ ክሊፑ አያምር እንዴ አንዳንድ ዘፈኖች ካስተዋላችሁኮ አሁን ዘመናዊ ብለው የሚያወጡት ዘፈን እኔ እርግጠኛ መሆንበት ነገር ደግመን ካየን በኋላ ነው ዘፋኙ ማን እንደሆነ በደንብ ምናስተውለው እንጂ መጀመሪያ ዙር ስናየው ኖ ዳሌ ስቴፓ ምናምን ምናምን ስንመርጥ ምን ስንል ዘፋኙ እዛ እንደ ቁራይ ጮሃል እኛ አናየውም እኛ አይናችን የት ነው ያለው እዛ ነው ውል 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 የአይን ሻወር እየወሰድን ነው እኔ የለሁበትም ምን ያላልኩም እሺ ይፋሉት እስኪደበቅ በዝምታ ብቻ መርቀቅ በዝምታ ብቻ መርቀቅ ይሄን ጊዜ ሀገረ መልቀቅ ስሙ ድብቅ ያሉት ይፋ እስኪሆን ይፋሉት እስኪደበቅ በዝምታ ብቻ መርቀቅ በዝምታ ብቻ መርቀቅ ይሄን ጊዜ ሀገር መልቀቅ ሀገር ለቆ መነፋፈቅ ተነፋፍቆ መነባረቅ ተነፋፍቆ መዘባረቅ ተዘባቆ መጠቋቆም ተራስቶ ሀገር መቆም ለሀገሪቱ ለማስማማት የሰው ጆሮ መከራየት ከፍቅር ጋር ማገናኘት ወጣ እሳ ጥረት ድብን ተስፋ ትግስት ቱራ ድፍረት ዋ ይህን ይመስላል ቴዲዮ
አሁን ወጣ ወጣ ያያሉ ነው እናቴ ያገር ጉዳይ ነው ሄ ምንም ማረግ አንችልም ያገር ጉዳይ ነው አገር አገር ናት መቼም እንትን አትልም ስለዚህ እስኪ ወደ አዳነች እንግባ እስኪ አዳነች አሸበረከች አዲስ ቦታ አሸበረከች ጂኔ በሳቅ ነው የሚገለኝ አዳነ ቻሸበረቀች እስኪ ደሞ አሁን ደሞ ሞቅ ደመቅ እናደርገውና ለአንዴና ለመጨረሻ ጊዜ እስኪ እንለያይ ብሎ ቀጥሎ ምንድነው ይሄን ዘፈን አልችልም እሺ አንተ ምንችለው ምንድነው እያን ሽልቴ ለንጃማዬ ዳንቹማ ብርቴ ለንጃማዬ ሸባታ ቡርቴ ለንጃማዬ በስተመጨረሻ ያን ሽልቴ ለንጃማዬ ዳንቹማ ብርቴ ታዲያ አታጨበጭቡለትም ታዲያ ዘፋኞች ወደዚህ ልጅ አትሄዱም እ ሂዱና ቲክቶኩን አይታችሁ በውስጥ አነጋግሩት ድምጻውያን ምናምን ምናምን እርግጠኛ ነኝ ትረኩበታላችሁ እነቴን ለመነጋገር ትረኩበታላችሁ በቃ ይሄ ነው እንደኔ እንደኔ የገባኝ ነገር ማለት ነው ስለዚህ ሜቢ ዩቲዩብ ላይ ኖሮ ይችላል አላወኩም ግን ቲክቶክ ገብቼ አይቼዋለሁ ቲክቶክ አለው ስለዚህ ገብታችሁ እዩት ዘፈን ለማውጣት የምታስቡ የበግም የከብትም የአህያም የምንም ድምጽ ያላችሁ ሂዱና አስጠርቡ ይሄን ነው ማክራችሁ አታደንቁሩን እየመጣችሁ አታደንቁሩን በድሮ ድሮ ዘፋኞች የሚጫነቁት ለምን እንደሆነ ታውቃላችሁ ለግጥሙ ነው ለግጥሙ አሁን ግን ለብቱ ለምቢቱ ነው በቃ በቃ ጭፈራ ቤትም ሲከፈት ደስ የሚላችሁ ሞቅ ሲልህ አንተ ዘፋኙ ማን ይሁን ምን አገባ አንተ ክላሲካሉ ነው የሚያስጨፈረ እንጂ ዘፋኙ ክላሲካሉ ምቱ ቢቆም ዘፋኙ ብቻ እንደ ቁራ ቢጮ እንዲ ትላል አትልም ስለዚህ ለምትሙ አትጨነቁ ባካቹ ለግጥሙ ተጨነቁ ቢያንስ እንኳን ለግጥሙ በቃ ግጥም በዘፈን እኮ ነው አንድ ነገር የሚደረገው ስለዚህ ይሄንን ነው ምላቹ በተረፈ ሰላማችሁ ይብዛልኝ እንደምወዳችሁ እንደማከብራችሁ አትርሱ እቺን ለጋብዛችሁና ባካችሁ ልንለያይ የሞጣን የሞጣን አንዴ የኔ አዳነ ጫበሬ አልጥ እንጂ እንዴ ምንድነው ኮንዶሚኒየም ቢያንስ እንኳን ቢሰጠኝ እንዴ ተቀልዳላችሁ እንዴ ትንሽ ላሽቋልጥ እንጂ አዳነ ቻበቤ አዳነ እንዴ ያዘንን ጉርጉሮ አረጋኩ ለማንኛውም በስደትም ባገር ውስጥም ያላችሁ ወዳችኋለሁ አከብራችኋለሁ ባይ ባይ